Salam to Nastal Inter Melkachu Church in Washington, D.C. Sat Studio, Akur Salam Tachin Nagar Balen, Abbitis in Ochilas, Mamma Simon Colin Carbello, Abrachun. Ye Amara Birawi Nikanaki, Abuni Tasura Balatun, Difatut, Yek, Lerabu, Yet Rouse Selfen, Betla Yumkinatoch, Madreg Al Chalkum Silastokwan, Be Andandabutoch, Zbus Self Bamadreg, Melik Tastalfo, Be Salam at Anakwal Yalo, Abun Ket Lantijum Room, Yetasura Balatu, and the Mikinugilswan, Yenikanaki Rikumber, Ato Belet Amula, Lay Satin de Gilesut, Benikanaki, Yet Rouse Selfen, Lamakaris Gijunonem, Bemangistaba Kul, Akam Filagutum Balamuru, ይደረጋል ቻለም የታሰሩ አባላቶቻቸውን ለማስፈታት ከመንግስት ጋር እየተነጋገሩ መሆኑን የገለጹት አቶ በለጠ ሙላ የተወሰኑት የተፈቱ ቢሆንም አንዳንድ አባላት አሁንም በእስር ቤት ይገኛሉ ሲሉ ተናግረዋል። አብን በተጠናከረ ሰላማዊ እንቅስቃሴ ትግሉን እንደሚቀጥልም ሊቀመንበሩ አቶ በለጠ ሙላ ከኢሳት ጋር በነብራቸው ቆይታ ገልጸዋል። እንግዲህኛ ሰፊ ሰላማዊ ሰልፍ ለማድረግ ዝግጅቶችን አድርገን ነበር። ሰላማዊ ሆኖ እንዲጠናቀቅም በደረጃ ያለባቸው ሁሉ አድርገን ነበር። ሆኖም ግን በአንዳንድ ምክንያቶች ሰልፍ ማድረግ እንደሌለብን ገምግመን ወስነናልና ይሄንም ለህዝቡ አሳውቀናል። ይሄ ሆኖ ለማዋቀራችን ኮሙኒኬት አድርገን የኛ ማዋቀር እስከታችኛው ድረስ ሰልፍ በተጠራባቸው አካባቢዎች ሰልፉ እንዳላደረገ እናቃለን። እንደምን አጠቃላይ በዝባችን ላይ እየደረሰ ያለውን ግፍና መከራ ለማውገዝ ከፍተኛ ፍላጎት የነበረው በመሆኑ በራሱ ተነሳሽነት አንዳንድ ቦታዎች ላይ ወጣቱ ሰላማዊ ሰልፍ አድርጎ በሰላም ተመልሷል። ሆኖም በዚህ ሂደት ውስጥ እንግዲህ አንዳንድኛ ማባላት የተወሰኑ አካባቢዎች ላይ ከትናንት ማታ ጀምረው ታስረው ነበር። ይህንንም ለክልሉ ከፍተኛ አመራሮች ኮሚኒኬት በማድረግ ዛሬ ጠዋት እንዲለቀቁ ማድረግ ይችለናል። ሰልፉ ላይ ደግሞ በታዩ አንዳንድ ጉዳዮች እንዲሁ እኛ ማባል ዛሬ ላይ ጭምር እንዲሁ በተወሰኑ አካባቢዎች የታሰሩ መሆኑን እናውቃለን። ይህንም ለማስገንዘብና እስከ አመሻሹ ድረስ እንዲፈቱ ለማድረግ ከፍተኛ የክልሉን ባለስልጣናት እንደዚሁ በስልክ አናግረን ይወጣሉ የሚል ምላሽ አግኝተን ነበር። ግን እንዳልወጡ ነው አሁን ያለን ሪፖርት። እንግዲህ መውጣት እንዳለባቸው ተማምነናል። ይህ ነው ያለው ሁኔታ። ነገጧት ይወጣሉ የሚል እምነት አለኝ። በለጠ፣ እንደው በሌሎች አካባቢዎች እንደው ከመታሰር ሌላ የደረሰ ድብደባም ሆነ ሌሎች ነገሮች የደረሳቸው ሪፖርቶች አሉ? አንዳንድ ቦታዎች በፖሊስ መበተኑን ነው የሰማ ነው እና ከዚህ ጋር ተያይዞ የተፈጠረ ነገር አለ? ሌላ ነገር አልተፈጠረም። እውነት ለመናገር እንግዲህ አንዳንድ ቦታዎች ላይ የነበረው ሰልፍ ፍጹም ሰላማዊ ሆኖ መጠናቀቁን ነው የምናውቀው። አንዳንድ ቦታዎች ላይ እንግዲህ ትንሽ ችግሮች ነበሩ፣ ግን ይህን ያህል ጉዳት ደርሷል ተብሎ ሊቀርብ የሚችል አይደለም። ሰልፉም የተከለከለበትን ምክንያት በተመለከተ የአማራ ክልል ባለስልጣናትን አነጋግረናቸው ነበረ። ይሄ ሰልፍ አላማውን እንረዳለን፣ እኛም እንደግፈዋለን። ነገር ግን በሰልፍ የሚፈታ አይደለም። በሚፈታ ቢሆን ኖሮ እኛም አብረን እንሰለፋለን። ነገር ግን ህወሓት በስም ተጠቅሷል በእነሱ በኩል ከዚህ ሰልፍ የአማራውን ክልል ለማተራመስ ይህ አጋጣሚን ለመጠቀም መዘጋጀቱን የሚያሳይ መረጃው አለን። ስለዚህ ሌሎች ምክንያቶችንም ጠቅሰው ነው ሰልፉን ያገዱትና ይህንን አሳማኝ ነው ትላላችሁ? ትቀበሉታላችሁ? ወል እንግዲህ ሰልፍ ማድረግ መብት ነው የሚሰጥ ሳይሆን እኛ ማሳወቅ ብቻ በቂ ነበርና ሰልፍ ማድረግ መብት ነው። በተለይ ደግሞ በአማራ ተወላጆች ላይ ከክልሎች እየደረሱ ያሉ ችግሮች እጅግ በጣም የበዙ ከመሆናቸው አንጻር ይህን ሰልፍ መጥራት ምናልባት የዘገየ ውሳኔ ነው። በእኛ በኩልም ከአሁን በፊት መደረግ ነበረበት ብለን እናምናለን። ግን ደግሞ ከዛሬ ነገ ሁኔታዎች ይሻሻላሉ በሚል እምነት እስከዛሬ ገፍተነዋልና ሰልፉ መደረግ መቻል ነበረበት። ግን ይህን ለማስተናገድ የሚችል አቅም በመንግስት በኩል አልነበረም። ፈቃዱም አቅሙም ስላልነበር ሰልፉንም ምናልባት ሰላማዊ ሆኖ እንዳይተናቀቅ አንዳንድ ፍላጎት ያላቸው ወገኖች ሊኖሩ እንደሚችሉ እኛም በተጨባጭ የገመገምነው ሁኔታ ስለሆነና ያ እንዲሆን ስላልፈለግን፣ ኪሳራ እንዲመጣ ስላልፈለግን በምንም መልኩ ገምግመን እንደገና ውሳኔያችን ቀልብሰናልና ይህን በማድረጋችን አትርፈናል፣ አሸንፈናል። ዞሮ ዞሮ የታለመለትን ግብ ማሳካት ችሏል። ሰልፉ ባይደረግም ቢደረግም ባችንን ኮሚኒኬት ማድረግ ችለናል፣ መልዕክቱን ማድረስ ችለናል። ህዝቡም ከኛ ዘንድ ከኛ አንጻር የተሰለፈ መሆኑን በስፋት ይህን አይተናል። በአንድነት ሰልፉን ለማድረግ ከፍተኛ የሆነ ፍላጎት እንደነበር ተገንዝበናል እና በትክክሉ አሸናፊ ሆነን እንደወጣን እርግጠኛ ሆነን መናገር እንችላለን። እና እንግዲህ ከክልሉ መንግስት በኩል የሚቀርቡ ምክንያቶች አሉ። እነሱ እውነት ናቸው አይደሉም የሚሉትን ለማረጋገጥ ባይቻልም ያው ህወሓት ሰርጎ በመግባት ችግር ሊፈጥር ይችላል የሚለው አንድ አመት ሊሆነው አይሆንም ሊባል አይችልም። ይሆናል ተብሎ በዛ ምክንያትም ብቻ ሰልፉ የተቋረጠ እንዳይደረግ የተፈቀዳል መሰለኝም። ትናንት ላይ እንግዲህ ለተለያዩ ሚዲያዎችም ለእናንተም ኮሚኒኬት እንዳደረግ ነው በብሔራዊ ቢሮ አስፈጻሚ ቢሮ ብሔራዊ ቢሮችን አስፈጻሚው አስቸኳይ ስብሰባ ጠርቶ ለ8 ሰዓት ጥቅም የፕሬስ ኮንፈረንስ
ለመስጠት ከተሮ ይዞ ነበርና ያ በሆነበት ጊዜ የአዲስ አበባ ፖሊስ ኮሚሽን የአድማርተና ከፍተኛ ሰራዊት ከፍተኛ ቁጥር ያለው ሰራዊት ቢሮአችን አካባቢ መጥቶ ይሄን የፕሬስ ኮንፈረንስ እንዳንሰጥ አግዷል። ያ በመሆኑ ያም ተጨማሪ ግምገማ መስፈርታችን ነበር። ከመሃል ሆነን ማስተባበር የምንችለው ሰልፍ እንደማይኖር በማወቅ አጠቃላይ ሁኔታዎችን በመገምገም መሰረዛችን አሳውቀናልና እንግዲህ የተለያዩ ምክንያቶች ይቀርባሉ። በክልሉ መንግስት በኩል እኛም የራሳችን ግምገማዎች ነበሩ። እኛው ትክክል ነው የሚለውን ይከነሱ በኩል ያለውን እነሱ ናቸው የሚያጡት። እንግዲህ በኩል ግን በቂ ምክንያት ነበረን ለመጥራት ተመሰረዝን በቂ ምክንያት ነበረን በዛ አግባብ መሰረዘነዋል። ከዚህ በኋላ የአማራ ብሔራዊ ንቅናቄ አብን ምን አይነት እርምጃዎችን ሊወስድ ይችላል? እንዲህ አይነት መሰል ነገሮች መከልከላቸውን በማስመልከት የሰጣችሁትን ምክንያት እንዳለ ሆኖ ግን በቀጣይ በትግል ስልታችሁ አጠቃላይ ወደፊት የአብን አቅጣጫ ወዴት ሊሆን ይችላል? እንግዲህ ይሄ እንዲህ ነው ተብሎ አሁን ሊነገር የሚችል አይደለም። ዞሮ ዞሮ ኢትዮጵያ ውስጥ አምባገነንነት መስፈኑ ለክርክር የሚበቃ አይደለም። ይሄ ግልጽ ነው፣ ጋር ነው። ህዝቡ ያውቃል። ከፍተኛ የሆነ በተለይ በአማራው ተወላጅ ላይ ጭፍጨፋ ይደርሳል። ይሄ መንግስት ሀዘኑን ለመግለጽ እንኳን በቂ ሆኖ ያገኘው አይመስልም። በተለይ ከፍተኛ አመራሮቹ የወጣን ያሳዝናልና ሰላማዊ ሰልፍ ማድረግ ትንሹ የህዝብ መብት ነው። ያለ ማድረግ የሚያስችል ስፔስ አልነበረም በተለያየ ምክንያት። ይህ ግን ዛሬ ያልተደረገ ማለት ነገ መደረግ አይችልም ማለት አይደለም። ዞሮ ዞሮ እንዲሁም ጥፋቶች እንዳይፈጸሙ ከመፈለግ አንጻር ሚዶ አድርገናል እንጂ ሰልፍ ሊደረግ አይችልም ተብሎ ሊቀመጥ አይችልም። ህዝቡ ከፈለገው ይወጣል፣ ሰልፍ ይደረጋል። እና በቀጣይ የሚደረጉ የተለያዩ የትግል አቅጣጫዎች ይኖራሉ። እነሱን ገምግም ሁኔታዎችን እየገመገምን ለአባሎቻችን ኮሚኒኬት የምናደርግ ይሆናል። አሁን ላይ እንዲህ ነው ማለት አይቻልም። በጣም አመሰግናለሁ አቶ በለጠ። አመሰግናለሁ። ይህ በእንዲህ እንዳለ የአማራ ብልጽግና ፓርቲ የአማራ ህዝብ የገጠመው ፈተና በሰልፍ የሚፈታ አይደለም ሲል አስታወቀ። የአማራን ህዝብ ጠላት አድርገው ሲያጠቁ የነበሩ ኃይሎች አሁን በተጠናከረ ሁኔታ የአማራን ህዝብ ለማዳከም አቅደው እየሰሩ ነው ብለዋል የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ። ኃላፊው አቶ አገኘሁ ተሻገር ለኢሳት እንደገለጹት በአማራ ህዝብ ላይ የሚፈጸመው በደል ለኢትዮጵያ ህዝብ ህመም ነው፣ ለክልሉ ገዢ ፓርቲ ደግሞ ህመሙ የጠና ነው ብለዋል። ይህ ህዝባችን ላይ የደረሰው ችግር በሰልፍ የሚፈታ ቢሆን ኖሮ ቅድሚያውን እኛ እንወስድ ነበር ነው ያሉት አቶ አገኘሁ ተሻገር። በአብን የተጠራው ሰልፍ በተለያዩ ምክንያቶች እንዳይደረግ የተወሰነው በዋናነትም በሰልፉ ላይ አደጋ ለመጣል የተዘጋጀ ኃይል መኖሩን ከደረስንበት በኋላ ነው ብለዋል። በዚህ ወቅት መነጋገር መደማመጥ ነው ያለብን። አንዱ ወቃሽ አንዱ ተወቃሽ መሆን የለበትም። ያው እንደምታውቀው የአማራ ህዝብ በኢትዮጵያ ሀገረ መንግስት ግንባታ በነበረው ድርሻ በሁሉም የሀገራችን ክልሎች ተበትኖ የሚኖር ህዝብ ነው። ስለሆነም ይህ ህዝብ ከኦሮሞ ጋር ኦሮሞ፣ ከደቡቡ ጋር ደቡብ፣ ከቤኒሻንጉል ጋር ቤኒሻንጉል፣ ከሌላው ጋር አብሮ የሚኖር ጨዋ አቃፊ ህዝብ ነው። ይህ ሆኖ ባለበት ሁኔታ አጠቃላይ ሀገራዊ ለውጡ ከመጣበት ጊዜ ጀምሮ በተለይ ጸረ አማራ ኃይሎች የአማራን ህዝብ ከሚኖርበት ህዝብ ጋር በማጋጨት እንዲሞት እንዲገደል አቅደው እየሰሩ ነው። በዚህ ምክንያት ያው በሁሉም አካባቢ ላይ ይሄ የአማራን ህዝብ በተሰራበት ትርክት ምክንያት፣ የተሳሳተ ታሪክ ምክንያት ለመጉዳት፣ ለማፈናቀል፣ ለመግደል አልመው ጠላቶቻችን እየሰሩ ነው። ይሄ በፍጹም ያመናል ሁላችንንም፣ የአማራ ብልጽግና ፓርቲንም ብለው ማንኛውንም ኢትዮጵያዊ፣ ማንኛውንም አማራ፣ ማንኛውንም ህዝብ የሚያምነው። በተለይ ደግሞ ህመሙ ለእኛ ከፍተኛ ነው። ዝም ብለን አይደለም የምናየው፣ ጉዳዩ ከሰልፍም በላይ ነው። ጉዳዩ ከሰልፍም በላይ ነው። ሰልፍ የሚፈታ ቢሆን ኖሮ ሰልፉን እኛ ነበር ምንማረው፣ ቅድሚያ ህዝቡንም እናሰልፈው እኛ ነበርን። ነገር ግን ሰልፉ አንደኛ በሰልፉ ምክንያት የሚደርስ ጥቃት አለ፣ ተዘጋጅቶ የሚጠብቀን ኃይል አለ። ሰልፉን ለጥፋት ለማዋል የሚፈልጉ ኃይሎች ተዘጋጅተው ቦምብ ለመጣል፣ ፍንዳታ ለመፍጠር፣ እርስ በርስ ግጭት ለመፍጠር፣ ተቋማት ጋር ግጭት ለመፍጠር፣ መንግስት አመራሮች ጋር ግጭት ለመፍጠር ፕላን ተደርጎ ሲሰራበት ነው የሰነበተው። ይሄ ባለበት ሁኔታ አሁን ራይት ናው አንደኛ ወያኔ ኦር ቲፒኤልኤፍ አገራዊ ለውጡን ለማደናቀፍ በግልጽ መግለጫ አውጥቶ ወደ ግጭት ለመግባት ዝግጅት ላይ ባለበት ተጨባጭ ሁኔታ፣ ሁለተኛ የህዳሴ ግድቡን በተመለከተ የነ ትራምፕ መንግስት የተለያየ መግለጫ አውጥቶ በሚንቀሳቀስበት ሁኔታ፣ ሶስተኛ አሁን እንዳለመታደል ሆኖ አንበጣ በክልላችን ተከስቶ ባለበት ሁኔታ፣ አሁን ወቅታዊ የጸጥታ የክልል ጸጥታ ሁኔታችን ምቹ ስላልሆነ ሰልፍ መውጣት ተገቢ አይደለም። ጊዜውን አመቻችተን ካስፈለገ ሰልፍ ጠቃሚ ነው ካልና
ለህዝባችን ጥቅም ነው ብለን ካሰብን ቅሬታችንን የምንገልጽበት ያመቻችተን ሰልፍ ልናደርግ እንችላለን። አሁን ግን አይፈቀድም። ትክክል አይደለም። እንደው አቶ አገኘው የህዝቡን ስሜት ለመጋራት ያል በተለይ ይሄንን ጥያቄ የሚያቀርቡ ወገኖች እንግዲህ ብልጽግና ፓርቲ ያማራ ብልጽግና ባገሪቱ ስልጣን ላይ ያለ አካል ነው። ይሄንን ማስቆም እንዴት አልተቻለም? በተለይ ባለፉት 2 አመታት ተኩል በየቦታው ያማራ ህዝብ ጥቃት ሲፈጸምበት ብልጽግና ፓርቲ ለምንድነው መከላከል ያልቻለው? ለምን በረከተ ግድያው? ለምን መፈናቀሉ በረከተ ነው? እንግዲህ ግድያው ታቅዶ የሰራ በታች ያለው የብልጽግና መዋቅር ጥንካሬ ጉድለት፣ አገራዊ ለውጡ ገና መሬት ያልነካበት ሁኔታ በመኖሩ ሆን ብለው በአማራ ህዝብ ላይ ቃል ለማድረስ የሚያስቡ ኃይሎች የሚሰሩት ስራ ስለሆነ እኛ በጋራ ከክልሎችና በብልጽግና ማዕከል ደረጃ እየታገልንበት ነው ያለ ነው። እንደ ጠላቶቻችን እቅድ ቢሆን ኑሮ ማሳከሩ ከፍተኛ ነው። እንደ ጠላቶቻችን ፕላን ቢሆን ኑሮ የሚፈጸመው ድርጊት ከፍተኛ ነው። ከዛ ውጭ የህዝቡ ስሜት ካልከኝ የአማራ ህዝብ መቼ እንደሚሰለፍ ያቅበታል። ታስታውስ ከሆነ 2008 ዓ.ም ሰልፍ አትውጣ እየተባለ ወጦ ነው ፊት ለፊት አጋዚን የገጠመው የአማራ ህዝብ። ሰልፍ እንዳትወጣ እየተባለ ወጥቶ ህዝቡ ወጥቶ መብቱን የሚያስከብር ጀግና ህዝብ ነው። እኔ አትውጣ ስላልኩት የሚወጣ ሌላው ኃይል ውጣ ስላለው የሚወጣ አይደለም። መቼ እንደሚሰለፍ ለምን እንደሚሰለፍ ማን እንደሚያሰልፈው የሚያቀርብ ስለዚህ ሰልፉን ያከሸፈው ህዝብ ነው። ሰልፉ አሁን ወቅታዊ አይደለም፣ ትክክል አይደለም። የፖለቲካ አድቫንቴጅ ለመምታት የሚደረግ ሰልፍ ነው። ሞር ጉዳታችን ይጨምራል እንጂ ሰልፍ መፍትሄ አይደለም። ራይት ነው አሁን ባለንበት ሁኔታ ትግላችን በሌላ መንገድ እውነት ለመናገር አቋም ነው ያለው። አቶ ተሻገር ምናልባት ሰልፉ ማይካሄድም ከሆነ እንግዲህ በዋናነት ሞትን ማስቆም ነው። ህጻናት እየተገደሉ ነው። እንግዲህ አንዳንድ ለአደጋ የተጋለጡ አካባቢዎች አሉ። ለምሳሌ ጉራፈርዳ እንዲህ አይነት ነገር ሊከሰት እንደሚችል እንዲህ አይነት ፖለቲካዊ ውጥረት ሲኖር አጋጣሚውን ተጠቅመው ሊያጠቁ የሚችሉባቸው አካባቢዎች ተለይተው ይታወቃሉ። ቅድመ ጥንቃቄ ማድረግ ይቻላል፣ ሞት እንዳይመጣ ማድረግ ይቻላል፣ መከላከል ይቻላል። ነገር ግን ብልጽግና ፓርቲ ወይም አሁን አገሪቱን የሚመራው አካል ትኩረት አልሰጠበትም። ለቅሶ ደራሽ እየሄደ አስክሬን መቁጠር ብቻ ነው የሚሉ ወገኖች አሉ። በተወሰነ ደረጃ መደራረቡ ተከታትሎ መምጣቱ ሰውን እዚህ አይነት ስሜት ውስጥ ቢከት የሚፈረድበት አይመስለኝም። ትክክል ነው። ይሄ ችግር ሲከሰት ይሄ ነገር በኦሮሚያ ላይ ተከሰተ፣ ቤኒሻንጉል ላይ ተከሰተ፣ አሁን ደግሞ ደቡብ ላይ ተከሰተ። ይሄ ነገር ሲደራረብ ከማንም በላይ ስሜት ውስጥ ያስገባል። ይህ ስሜት የኛም ስሜት ነው። ነገር ግን ይህን ጉዳይ የምንፈታው በንግግር ነው። ለምሳሌ ደቡብ ውስጥ ሰፋ ያለ እቅድ ተይዞ ሲሰራ ነበር። ለምሳሌ ምዕራብ ኦሞ ሰሞኑን ሙከራ ለማድረግ እንቅስቃሴዎች ነበሩ። ስለዚህ ከክልሎች ጋር በምናደርገው ግንኙነት፣ በጋራ በምንሰራው ስራ፣ የፌዴራል መከላከያ፣ የፌዴራል መንግስት የሚሰራው ስራ ቀላል ስራ አይደለም። ክልሎች አካባቢ በከፍተኛ ሁኔታ ከአሁን በፊት የተዘረጋ የሽብር መዋቅር እየፈጸመ ያለው ጥቃት ቀላል አይደለም። ይህንን ለመከላከል ስራ እየተሰራ ነው። ነገር ግን ሞር አግሬሲቭ ግን መሆን መቻል አለብን። እየሰራን ያለነው ስራ ዝም ብሎ እየመጣ ካለው ውጤት አንጻር በአግባቡ መፈተሽ መቻል አለበት ብለን እኛ እንደ አማራ ክልል ብልጽግና እየታገልን ያለ ነው። ከፌዴራል መንግስት ጋር እየታገልንበት ነው ያለ፣ ፊት ለፊት ነው እየታገልንበት ያለው። ስለዚህ ይህ ጉዳይ አሁን ባለው ሁኔታ ቀጣይም ተመሳሳይ ችግሮች ላይደርሱ ዋስትና ስለሌለው ደግሞ በአጋጣሚ ከ10 ሚሊዮን ህዝብ በላይ በኦሮሚያና በደቡብ የሚኖር ከመሆኑ ጋር ተያይዞ ስለዚህ ይሄ ጉዳይ እንዳይደገም አንደኛ ህዝቡ ተደራጅቶ ራሱ እንዲጠብቅ፣ ሁለተኛ በዚህ ስራ ላይ የተሰማሩ የሽብር ነጋዴዎችን በማጋለጥ እንዲጠየቁ በማድረግና ወንጀለኞችን በመያዝ እንስራ ብለን በጋራ እየሰራን ያለ ነው። ይህን አጠናክረን መቀጠል መቻል አለብን። እናንተም ልታግዙን ይገባል፣ ህዝቡም ሊያግዘን ይገባል። ስለዚህ በዚህ መንገድ ስራ እየሰራን ያለ ነው ማለት ነው። የኦሮሚያ ቤተ ክህነት አደራጅ ኮሚቴ በሚል ሲንቀሳቀስ የነበረው ቡድን አባላት ላይ የተጣለው እቅድ ቅዱስ ሲኖዶሱ እንዲነሳ ማድረጉ ታወቀ። በነቀሲስ በላይ መኮንን የሚመራው የኦሮሚያ ቤተ ክህነት አደራጅ ኮሚቴ በሚል ሰይሞ ሲንቀሳቀስ የነበረው ቡድን ለቅዱስ ሲኖዶሱ በጽሁፍ ያቀረበው ጥያቄ ከተመረመረ በኋላ ተቀባይነት በማግኘቱ በአባላቱ ላይ ተጥሎ የነበረው እግድ መነሳቱን ነው የደረሰን መረጃ የሚያመለክተው። ይህን በተመለከተ ያነጋገርናቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ 4 ካህናት ሲያደርጉ የነበረውን እንቅስቃሴ አቁመው በቤተ ክርስቲያናቷ ስር በመሆን አገልግሎታቸውን ለመቀጠል በመስማማታቸው እግዱ ተነስቶላቸዋል ሲሉ ገልጸዋል። ቤተ ክርስቲያኒቱ በቋንቋ ምክንያት አገልግሎቷ እንዳይስተጓጎል በተለያዩ ቋንቋዎች ስብከተ ወንጌል ስልጠናና በመጽሐፍት ተደራሽነቷን ልታስፋፋ መወሰኗንም አቡነ ዮሴፍ ለኢሳት ተናግረዋል።
በአጀንዳ ላይ ተይዞ ነበር ጉዳው በአጀንዳ ላይ ከመያዙ በፊት የቤተ ክርስቲያን ልጆቹ ነው በጣም ሲደቁ የነበሩ አባቶችም ብፁዓን ሊቃነ ጳጳሳትም በቋሚ ሲኖዶስ አማካኝነት እንዲጠይቁ እንዲያነጋግሩ እየተባለ ብዙ ጊዜ ተሞክሮ ነበር። አሁን ደግሞ ሌሎች ወንድሞች የቤተ ክርስቲያን ልጆች ሆኑ ይዘውት ጉዳውን ተንቀሳቅሰው ለቋሚ ሲኖዶስ አቀርበውት ነበር። ቋሚ ሲኖዶስም አይንዲ ከሆነ ችግሩ እንዳይሰፋ ችግሩ ማጥበብ ስለሚያስፈልግ በሉ ቀጥሉበት ተብሎ እነሱም በጉዳው ቀጥለውበት ቋሚ ሲኖዶስም ቀረበ። እነሱም ደግሞ ከቤተ ክርስቲያን ውጭ ምን ሆነው ነገር የለም ሲኖዶስ ያለውንና በሲኖዶስ በቀኖኑ አልክና በቀኖኑ መሰረት እንሄዳለን ሁሉንም ነገር ብለው በጽሁፍ ያቀረቡትን ሽማግሌዎች ለቋሚ ሲኖዶስ አቀረበ። አይ ጽሁፋቸው የነሱ መሆኑንና እነሱ አለመሆኑን እኛም መጠየቅ አለብን ማጣራት አለብን ብለን እኛም ስብሰባ ላይ ጠርተናቸው ነበር። ቃሉ የነሱ መሆኑንና የጻፉትም የነሱ መሆኑን አላማውም የነሱም አላማ የሲኖዶስ አላማ እንደሚሆን አላማችን የወጡትን ወደ ቤተክርስቲያን እንዲመለሱ በቋንቋ መማር የማይችሉ በቋንቋ እንዲማሩ ሰባኪዎች እንዲበዙ ያሉት ህዝበ ክርስቲያን በዚያው እንዲጠነክሩ የሚል ነበር አላማችን። ይሄንን አላማ ሲኖዶሱ ሲናገር ስለሰማን የሁላችን አላማ ነው። ይሄ ከሆነ ህዝባችን ከተማረ ህዝባችን በቋንቋ መማር የማይችሉ በቋንቋ ከተማረ የራቀው ህዝብ እንዲቀርብ ከተደረገና ያለው ህዝብ እስከ ገጠር ድረስ መማር ተቻለ አላማው አላማችን ነው በሚል ገለጻ ገለጹልን። ይሄንን እንግዲህ እኛም እንትን የምንለው ነገር አይደለም ቶሎ ብለን ወስነን የምናቀርበው ነገር አይደለም። አሁን ይሄንን ወደ ምልዓተ ጉባኤው ይቀርባል ብለን ቋሚ ሲኖዶስ ወደ ምልዓተ ጉባኤው አቅርቦት ነበር። ምልዓተ ጉባኤው ዛሬ በደንብ ተነጋግሮ በሰፊው ተወያይቶ ጊዜ ሰጥቶ ይሄ ያቀረቡት የቀረበው በሽማግሌዎችም በእነሱም በኩል የተጻፈው ደብዳቤ በቂ ነው። ይሄንን ነገር በአስፈጻሚ በሆነ አካል ነገሩ ህግም ያስፈልገው በህግ ቀኖናም ያስፈልገው በቀኖና እየተደረገ በዚህ አይነት መልገት እንዲታይና ሰዎችም እንዲቀርቡ ብሎ ምልዓተ ጉባኤው ዛሬ ተወያይቷልና ይሄ ነው የሆነው። አባታችን እንግዲህ በውሳኔው መሰረት እግዱ እንዲነሳ ነው የተደረገውና ሊቀ አላፍ ቀሲስ በላይ መኮንን ጨምሮ አራት ካህናት ችሎታቸው በሚመጥነው የቤተ ክርስቲያን መዋቅር ውስጥ ተመድበው ያገለግላሉ ነው። ይህም ውሳኔ ተላልፈዋል ማለት ነው። ስለዚህ እኚህ የሃይማኖት መምህራን ይገባሉ ማለት ነው በቤተ ክርስቲያኗ መዋቅር ውስጥ። ቤተ ክርስቲያኗ ቀኖኗና ስርዓቷ በሚፈቅደው መንገድ ሲኖዶሱ ጉዳይ ይኸው ነው የሚያስፈልገን፣ የራቀውን ማቅረብ ነው ያለብን፣ ልጆች ማለት ነው ያለብን፣ መሰብሰብ ነው ያለብን፣ እንዲህ አይነት ነገር ሲያቀርቡ ማዳመጥ አለብን። ይሄ በቂ የሆነ ኢንፎርሜሽን ሰጥተውናል። በዚህ መሰረት ይሁን ስላለ ወደፊት የሚመለከተው አካል በቤተ ክርስቲያኗ ስርዓት መሰረት ያው ስራ የሚመደቡ ይሆናል ማለት ነው። ምናልባት በአንዳንዶች የሚቀርባል እንግዲህ ጥፋት ሰርተዋል ነው እንደው ይቅርታ ጠይቀዋል፣ የሰሩት ጥፋት እንዳለ አምነው ነው ወይስ በሌላ መግባባት ነው? ደብዳቤው ላይ አዎ በደብዳቤው ላይ ገልጸዋል። ይሄን ሁሉ በደብዳቤው ላይ እንዴት እንደሆነ የባለፈውም ነገር ላስፈላጊ እንደሆነ ከሲኖዶስ ጋራ ህብረት እንደሚኖራቸውና ቤተ ክርስቲያናቸውን በጋራ ማስቀጠል እንዳለባቸው ሲኖዶሱ ባላቸው እንደሚያድሩ ቀኖና ቤተ ክርስቲያንን እንደሚጠብቁ ያለፈውን ነገር ትቶ ወደፊት ያለው ለቤተ ክርስቲያኗ በጋራ መስራት በጣም አስፈላጊ የምንለያይበት የምንረራቅበትና ነገሮችን የምናሰፋበት ሳይሆን አገር ለሀገራችንም እንደ ሀገር ለሀገራችን እንደ ቤተ ክርስቲያን ለቤተ ክርስቲያናችን የምትሰብከው የምታስተምረውም አንድነት ስለሆነ ጥንካሬን ህብረትን ስለሆነ ከዚህ ወጣ እንዳይሆን በደብዳቤያቸውም ገልጸዋል። ያንን ደብዳቤውም ተነቦ ምልዓተ ጉባኤው አምኖበታል። እሺ አባታችን፣ በመጨረሻ እንደው እንግዲህ ጥያቄዎች ነበሯቸው። ከጥያቄዎቻቸው መሀል እርሶም ገልጸውታል የቋንቋው ተናጋሪ የቤተ ክርስቲያኗ ምዕመናን በጣም በከፍተኛ ቁጥር እንዳሉ ይታወቃል። በዚህ ምክንያት የስብከት አገልግሎትም ሌሎችንም ማቅረብ አልተቻለም የሚልም ነገር ነው። ይህ ጥያቄ በሌሎች አካባቢዎችም አለና ቅዱስ ሲኖዶሱ እንደነዚህ አይነት አካባቢዎች ላይ በተለያዩ ቋንቋዎች አገልግሎት መሰጠት እንዲችል ምን አይነት ውሳኔ ወይም ደግሞ ምን እያሰበ ነው ያለው? የሚገርም ነገር፣ በጣም ግሩምና ድንቅ የሆነ ውሳኔ አለ። አንደኛ በቋንቋቸው ሊማሩ የሚችሉበት ጥናቱን የሚያየሁት ጥናት አንድ ጥናት ቀርቦ ያየሁታል። ወደ 30 ሚሊየን የሚሆን ወጣት በዚህ በ27 ዘመን ውስጥ ምንም ቋንቋ አማርኛ ቋንቋ የማይሰሙ ቋንቋ ኦሮሞኛ ብቻ የሚናገሩ አሉ። እና ለእነሱ
ለሁለቱ ተደራሽ የሚሆን ቅዱስ ሲኖዶስ አንድ በደንብ አድርጎ ጽዋን አባቶች ያሉበት በጀትም የሚያስፈልገው ሆኖ በጠቅላይ ቤተ ክህነት በኩል ስለቋንቋዎችን ስለምኖችን በደንብ አድርጎ በበጀት የተደገፈ ተቋም አለ። ይሄንን ሁሉ ይሰራ የሚችል መጻፎችን የሚተረጉም እንደ ታምረ ማርያም እንደዚህ የሚያስፈልግ አገልግሎት ያስፈልጋሉ ተብሎ የታመነባቸው መጻፎችም ወደፊት እንዲታተሙ ዶሮኛም ብቻ አይደለም በትግረኛም በሌላ ቋንቋ የሚማሩት ሁሉ ቤተክርስቲያኗ ሰፋር ጋር ማየት እንዳለባትና ልጆቿን ማቀፍ መድረስ እንዳለባት ዘመኑ የሚጠይቀው ነገር ሁሉ ማድረግ እንዳለባት ቅዱስ ሲኖዶስ አምኖ ቅዱስ ሲኖዶስ ወዶ ፈቅዶ ልጆቹን የመሰብሰብ ኃላፊነት አለብን ብሎ ይሄን አይነት ተቋም አለ እና እየተሰራ ነው። ከዚህም በፊት ያው የተተረጎሙ ብዙ መጻፎች አሉ። አሁን ምንድነው የሚያስፈልገው ሰፋ አድርጎ በዚሁ አካባቢ ኮሌጆች እንዲቋቋሙ ወደ ኮሌጆች እየገቡ እንዲማሩ በቋንቋቸው አስፈልጊው ነገር ስብከቱ ምንም እንዲካሄድ ከአካባቢው የተጎዳ ከሆነ በዛ ብለው ወደ ማሰልጠኛዎች እየመጡ እየሰለጠኑ እየሄዱ በዚህ አካባቢ ያለውን ህዝብ እንዲያስተምሩ እነዚህም ሰዎች አሁን ዛሬ ወደዚህ ወደ ቅዱስ ሲኖዶስ በጻፉት ደብዳቤ መሰረት በዚሁ ለመቀጠል ሲመጡ በዚህ ስራ ውስጥ ከፍተኛውን ሚናም እንደሚጫወቱ ተስፋ አረጋለሁኝ እንጂ ቤተ ክርስቲያኗ በደንብ አድርጋ አስባበት የሰራችበት አለ በቂ አይደለም ለማለት ነው እንጂ ስራው ቆይቷል እየተሰራ ነው። ሁለት የትምህርት ሚኒስቴር ሰራተኞች በአፋር ክልል በታጣቂዎች በተተኮሰ ጥይት መገደላቸውን ሚኒስቴር መስሪያ ቤቱ አስታወቀ። ለስራ ጉዳይ በሄዱበት ቦታ ነው ባልታወቁ ታጣቂዎች ህይወታቸውን ያጡት ይላል ትምህርት ሚኒስቴር ባወጣው የሐዘን መግለጫ። የትምህርት ሚኒስቴር ህዝብ ግንኙነት ኃላፊ ወይዘሮ ሀረግ ማሞ ለኢሳት እንደገለጹት ከተገደሉት ሁለቱ የስራ ባልደረቦች በተጨማሪ ይዟቸው የሄደው አሽከርካሪም በተተኮሰበት ጥይት ተመቶ በሆስፒታል ህክምና ላይ ይገኛል። ግድያውን በተመለከተ ትምህርት ሚኒስቴር ከአፋር ክልላዊ መንግስት ጋር በመሆን ምርመራ እያደረገ መሆኑን ወይዘሮ ሀረግ ገልጸዋል። የሁለቱ ባልደረቦቻቸው አስክሬን ከአፋር ክልል ከመጣ በኋላ የትምህርት ሚኒስትሩ ዶክተር ኢንጂነር ጌታውን መኩሪያ በተገኙበት ወደ የቤተሰቦቻቸው መሸኘቱንም ወይዘሮ ሀረግ ገልጸዋል። ያው በአፋር ክልል ላይ ወደ ስራ ለሱፐርቪዥን ስራ በሄዱበት ሰዓት በአንድ ትምህርት ቤት ውስጥ ስራቸውን እያከናወኑ ባለበት ሁኔታ ነው ማንነታቸው ያልታወቀ ጥይት በመተኮስ ሁለቱን የስራ ባልደረቦቻችን ህይወታቸው እንዲያልፍ የተደረገው፣ ግን ደግሞ ሶስተኛው ያው ወስዶ በአሁኑ ሰዓት በህክምና እየተረዳ ይገኛል ህክምና ማዕከል ላይ። እንደው ማንነታቸው አልታወቀ ሲባል እንደው የተለየ ተልኮ አላቸው እነሱን መምራኑን ላይ ጥቃት ለመሰንዘር የተለየ ተልኮ ያላቸው የታወቀ ነገር አለ? እሱን አሁን ለጊዜው ማወቅ አልተቻለም። የክልሉ መንግስት የማጣራት ስራ እየሰራ ነው ያለው። ወይዘሮ አረግ እንደው ሁለቱ መምራን እነማን ናቸው እንደው እናስታውሳቸው በትምህርት ሚኒስቴርስ ያላቸው ድርሻ እንደው ስለ ሁለቱ መምራን ይነግሩኛል? አንዱ አበባው አየነው ይባላል። ስራተ ጾታ ዲፓርትመንት ውስጥ ወይም ዳይሬክቶሬት ውስጥ ባለሙያ ነው። ሁለተኛው ህይወቱ ያለፈው አቶ ሙላት ጸጋዬ ይባላል። ባለሙያዎቹን ይዞ የሄደ አሽከርካሪ ነው። እንግዲህ እነዚህ ሁለቱ የስራ ባልደረቦቻችን ናቸው በትላንትና ሁለት ህይወታቸው ያለፈው። እንደው ሀዘኑን እንዴት ትገልጹታላችሁ? ይሄ በጣም አስደንጋጭ ነው። በእንደዚህ አይነት ሁኔታ ባልደረቦቻችሁን ማጣታችሁና በእናንተ አካባቢ የፈጠረው ስሜት ምንድን ነው? እጅግ በጣም ከባድ ነው። በተለይ ተሰማንበት ሰዓት አንስቶ ያሉበትን ሁኔታ ለማወቅ ከከፍተኛ አመራሩ ጀምሮ እስከ ታችኛው የስራ ክፍል ያለ ባለሙያ በሙሉ መረጃዎችን የማፈላለግ የማሰባሰብ እና ብሎም ደግሞ በተለይ በጥይት ተመተው የሞቱት ወገኖች አስከሬናቸው ወደ የቤተሰቦቻቸው እንዲመጣ ለማድረግ ከፍተኛ የሆነ ጥረት ሲደረግ ቆይቷል። በተመሳሳይ በዚህ ሰዓት ተመቶ ቆስሎ የወደቀው አንድ የስራ ባልደረባችንን ወደ ሕክምና እዛው አካባቢ ያለው ማህበረሰብ እና የክልሉ መንግስት ወደ ሕክምና እንዲሄድ የማድረግ ስራ አከናውነዋል። ሆኖም ግን በምን ሁኔታ ላይ እንደሚገኝም ጭምር እንግዲህ ለመመልከት እና ያሉትን ሁኔታዎች ለማጣራት ከፍተኛ የሆነ ጥረት ነው ሲደረግ የነበረው። በተለይ ከትናንትና 6 ሰዓት ጀምሮ በሰራተኛው እንዲሁም በከፍተኛ አመራሩም ጭምር ከፍተኛ ሀዘን ውስጥ ነው ያለ ነው። ሌሊቱን በሙሉ ሲጓዙ አድረው ስራ ባልደረቦቻችን የሆኑት የአስክሬን ጭነው ከቦታው ሌሊት ተጉዘው እዚህ አዲስ አበባ ገብተዋል። የመጣውን አስክሬን በቀጥታ በተገቢ መልኩ ፕሮግራም አዘጋጅተን የአበባ ጉንጉንም ጭምር እንዲቀመጥ አድርገን እዚሁ
ሆስፒታል ወደ ተቋማችን መጥቶ ሁሉም ተራተኛ በተቋም ከፍተኛ አመራሩን ጭምር ባለበት አዘናችንን ገልጠን ወደ የቤተሰቦቻቸው የመሸኘት ስርዓት ነው እንግዲህ ያከናወነው። ያው ሀዘኑ እጅግ በጣም የከፋ ነው፣ ከባድ ነው። እንግዲህ ይህንን ይመስለኛል። ወይዘሮ አረግ እንደው የአፋር ክልል ጉዳዩን በተመለከተ እያጣራ ነው ብለዋል። በእናንተስ በኩል እነዚህን ገዳዮች ለፍርድ እንዲቀርቡም ቢሆን በእናንተ በኩል የሚደረግ ነገር አለ ከአፋር ክልል መንግስት ጋር ሆናችሁ? አዎ እየተደረገ ነው ያለው። በተለይ ከፍተኛ አመራሩ ከፍተኛ የሆነ የማጣራት ስራ እንዲከናወን ጭምር ከክልል መንግስት ጋር በመሆን ጥረት እየተደረገ ነው ያለው። በጣም አመሰግናለሁ ወይዘሮ አረግ። እንግዲህ ለመላው የትምህርት ሚኒስቴር ባልደረቦች መጽናናትን እንመኛለን። በህዳሴው ግድብ ዙሪያ ፕሬዝዳንት ትራምፕ ገለልተኛ ለመሆናቸው ለድርድሩ አለመሳካት ምክንያት መሆኑን ዋሽንግተን ፖስት ገዘገበ። ታዋቂው አሜሪካን ጋዜጣ ዋሽንግተን ፖስት ፕሬዝዳንት ትራምፕን ጦርነት ከመቆስቆስ ይልቅ ማደራደሩ እንደሚሻላቸው በርዕሰ አንቀጹ አሳስቧል። ፕሬዝዳንት ትራምፕ ባለፈው ሳምንት መጨረሻ በህዳሴው ግድብ ዙሪያ የሰጡትን አስተያየት መነሻ በማድረግ ዋሽንግተን ፖስት ትናንት በርዕሰ አንቀጹ ያሰፈረው ዘገባን ሲሳይ ግና በቀጥሎ ያቀርባል። 45ኛው የአሜሪካው ፕሬዝዳንት ዶናልድ ትራምፕ የአራት ዓመታት የስልጣን ዘመናቸው መቀጠል አለመቀጠሉ የሚወስነው የፊታችን ማክሰኞ በሚካሄደው ፕሬዝዳንታዊ ምርጫ ነው። ከቀናቸው ለተጨማሪ አራት ዓመታት እስከ 2024 የሚቆዩትና ካልቀናቸው የፊታችን ጥር 2021 ነጩን ቤተ መንግስት የሚለቁት ፕሬዝዳንት ዶናልድ ትራምፕ ባለፈው ሳምንት መጨረሻ ስለ ህዳሴው ግድብ የተናገሩት ትችትና ተቃውሞን አስከትሎባቸዋል። የአሜሪካ ኮንግረስ አባላት እንዲሁም ሴናተሮች ጭምር የተቹትን የፕሬዝዳንቱን ንግግር ታዋቂው የአሜሪካ ጋዜጣ ዋሽንግተን ፖስት በትላንት እትሙ በርዕሰ አንቀጹ አውግዟል። ጦርነት ከመቆስቆስ ይልቅ ማደራደርን እንዲያስቀድሙ ፕሬዝዳንቱን አሳስቧል። በፕሬዝዳንት ትራምፕ ግድየለሽነትና ዋጋ ቢስ ንግግር አሜሪካ በአፍሪካም ሆነ በዓለም ላይ ያሉ ወዳጆቿን እያጣች ነው ሲልም ተቆጭቷል። በርሳቸውም ሳቢያ የተበላሸው የኢትዮጵያና የአሜሪካ ግንኙነት ሊስተካከል የሚችለው በቀጣዩ ሳምንት ምርጫ ፕሬዝዳንት ትራምፕ ሲሸነፉ እንደሆነ ዋሽንግተን ፖስት አመልክቷል። ፕሬዝዳንት ትራምፕ ታማኝ አደራዳሪ ከመሆን ይልቅ አምባገነኑ የግብፁ መሪ አልሲሲን ወግነዋል ሲልም ተችቷል። ድርድሩ በሌላ መድረክ መቀጠሉን በአዎንታዊነት ጠቅሶ የትራምፕ አስተያየት በድርድሩ ሂደት ላይ ጥላውን ሊያሳርፍ እንደሚችልም አመልክቷል። ዋሽንግተን ፖስት ከአሜሪካ ቀደምት ጋዜጦች አንዱ ሲሆን ዕለታዊ ስርጭቱ ከ350,000 ኮፒ በላይ እንደሆነ መረዳት ተችሏል። ከሰባት ዓመት በፊት እንደ አውሮፓውያን አቆጣጠር በ2013 የዓለም ቁጥር አንድ ሀብታም የሆነው ጄፍ ቢዞስ የጋዜጣውን ባለቤትነት በ250,000,000 የአሜሪካን ዶላር በካሽ በመግዛቱ በአሁኑ ወቅት ንብረትነቱም የቢሊዮነሩ ጄፍ ቢዞስ መሆኑ ይታወቃል። ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከቴክኒሻን ስራፌል ተዛዙ ጋር መሳይ መኮንን ነበርኩ። ጤና ይስጥልኝ።